ይፋ በአደባባይ በሰፊው ጎዳና እየነዳው መጣን ቹባልዝና ከንፋስ ይፈጥናል አቤት አሽፋፈር የሳቅ ሞተረኛ የፍቅር ሾታደር በጣም ነው የሚገርመው ጀርባዬን ስጠፍኝ ሊዮናርዶ ዲካፕሪዮ ነው ኮንስሊ በማርዳፊን ፕሮዳክሽን እና ኢቨንትስ የቀረበ አንተን ሳገኝ እንደ አዲስ መኖር ተመኘ ነፃ ወጣል ይሰማኝ ስለውነተኛ ሳቅና ፍቅር የኡነት የተሰራ ዮን ደስን ሞላንደማው አዲስ የፍቅር ኮሜዲ ፊልም ቆዩና ፍቅር Some of them.